እንዴ ወንድም አለ እንዴ ናተ ናግባ እና ቤቴ እንዴ ታያት በጣም ያምራል አተ ተለውጣል እንዴ ቁጭ በል እንጂ ለምን ሶፋ ላይ ቁጭ አትልም? አይ ይሄ ይመቻል። እና ህይወት እንዴት ናት? ያው ጥሩ ነው፣ ምንም አይልም። ያው አንዳንዴ ችግር ያስቸግረናል። ያው ኑሮ ይከፋል ታውቃለህ፣ እንደምታስበው አይደለም። ግን ያው በጣም ፒስ ነው። እንትን ሽንት ቤት አለ እንዴ? አዎ አለልህ። የሆነ በሽተኛ ነው እንዴ? አተ ምንድን ነው ፀሐዩ ሲያቃጥል? አሁን እኮ ሌሊት ነው። ማን ነው በሌሊት ፀሐይ አትወጣም ያለው? አንተ ግን ትዝ ይልሃል የሆነ ልጅ እያለን የሆነ የሰፈር ልጆች ምናምን ሲያዩ እብዱ መጣ ምናምን ይሉ ነበር። የሆነ ትብድ ነህ እንዴ? አዎ። ያው አንተ ስጠፋ ግን ይጨነቃሉ። ያው ስለ ህይወት ብዙ ጊዜ ስለማስብ አንዳንድ ነገሮች ስለ አንተ ያሳስባሉ። በቃ እንተኛ፣ በጣም ደካከመኝ ታውቃለህ። ብንተኛ ይሻላል። እናተኛው አሁን የመተኛ ሰዓት ነው። እሺ፣ እግዚአብሔር ሆይ ሰላም አሳድረን። አሜን። አሁን ተኛ። መድኃኒዓለም ያረ ጠብቀኝ፣ ያረ ሰላም አሳድረኝ። የዛሬ ብቻ ወጣኝ ከዚህ እብድ። ያረ በስመ አብ ወልድ፣ ስንት አይነሱ አለ። አንተ ሰው እያማልድ ምን እየሰራህ ነው? ከማይታዩ ባክቴሪያና ቫይረስ እየጠበቅኩህ ነው ወንድሜ። ኧረ ወይኔ፣ ኧረ ተኛ። ተኛ በቃ። ኧረ ምን ጉድ ነው! ኧረ ምን ጉድ ነው! ኧረ ምን ጉድ ነው! እንዴት ነው የሚተኛው? Seven hours later. እብዱ የት ገባ? በስመ አብ ተኝቷል። ኧረ ሰላም ማጣት። ሽንቴ በገዛች ቦልድ መንፈስ ቅዱስ ስማ፣ ቦልድ አጋንንት ነው እንዲህ? አልተኛም። አውቀን አንተ ወንበዴ፣ አልተኛም። እኔን ለማሳበድ አንተ እንዲሁም ቆሜ ነው ማድረው። አልተኛም። ምን እየሰራ ነው? አልተኛም፣ አልተኛም። አልተኛም፣ አልተኛም። አልተኛም፣ አልተኛም። አልተኛም፣ አልተኛም። አልተኛም፣ አልተኛም። ካልተኛ ሀኒ በቃ አልተኛ።
እንዴት አደርክ? አብብብ! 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 አብብብ!